የሩሲያና ዩክሬን ጦርነት የሩሲያ የሚሳኤል ውርጅብኝ ያለረፍት የዩክሬንን ከተሞች እያዘንበ ሲቀጥል የዩክሬን የኃይል ተቋማት ወድመው የዩክሬኗና ከተማ ኬቭ ሳትቀር በጨለማ ተውጠው ውሃ ጠፍቶ በፍርስራሽ የተሞሉ ከተሞችን ታቅፋ እየቀረች ነው ዩክሬን አለንልሽ ሲሉ ወደ ከፋው ቋያ የከተቷት አሜሪካና አውሮፓ ሩሲያን በዩክሬን ምድር ሩሲያ ሰባት አደርሳቸዋለች ሀገራቱን ተቧድነው አንድ ሩሲያን በዩክሬን ምድር ለስምንት ወራት ቢፋለሙም ሩሲያ ወይ ፍንክች እያባ ቢለዋልች ሆነች በጦርነቱ መጀመሪያ ቀናትና ሳምንታት ሩሲያን በዩክሬን ምድር የሽንፈት ማቃል ብሰው ዳግም የትኛውንም የአውሮፓ ሀገር ቀና ብላ እንዳታይ እናደርጋታለን ብለው አንድ ብለው የጀመሩት ጦርነት ስምንት ወራትን አልፎ ዛሬ ላይ ቢደርስም ትሽመደመዳለች ሩሲያ ስትሽመደመድ አልታየችም እንዲያውም አለምን እየተቧደኑ በሴራ ሲመሩ የነበሩት አሜሪካና አውሮፓ ሌላ የዓለማችን አማራጭ ርዮት አለም ፈጠሩ እንጂ የሩሲያና ዩክሬን ጦርነት አሜሪካና መላው አውሮፓ ሩሲያን ከዓለም እንገነጥልበታለን ወይ ደግሞ እናገልልበታለን ቢሉም ነገሩ ሲታሰሩ ወደ እኔ ሲፈታ ወደ እሱ ቋጠሮ ሁሉ ጠፍቶባቸው ሲተረማመሱ ነው እየታዩ ያሉት ከዚያ ይልቅ ነገሮች ሁሉ አውሮፓና አሜሪካ እንዳሉትም ሳይሆን የሩሲያና ዩክሬን ጦርነት ከተጀመረ በኋላ ሩሲያ ላይ የተከፈቱት የፖለቲካና ዲፕሎማሲያዊ ጦርነቶች የሚዲያ ፕሮፓጋንዳ ጭምር ፎርሽ ሆኖ ቀርቷል እንዲያውም ውጤቱ በተቃራኒው ነው የሆነው የአሜሪካና አውሮፓ ወዳጆች ሳውዲን ጨምሮ የባህረ ሰላጤው የአፍሪካና የኤዥያና የደቡብ አሜሪካ ሀገራት ስግብግብና ራስ ወዳዱን የአሜሪካና አውሮፓ የዓለም ገዢ ርዮተ ዓለም እንዲያከትምና ሀገራቱም በአሜሪካና አውሮፓ ላይ ፊታቸውን እንዲያዞሩን ያደረጋቸው ለሩሲያ ደግሞ ነገሮች ሁሉ በተቃራኒው ነው የሆኑት ሩሲያ ከአውሮፓ ውጪ ከአውሮፓ ሀያሏ ቱርክና ጥቂት ሀገራትም አብረዋት ናቸው የአረብ ዓለምና አፍሪካ የኤዥያና ደቡብ አሜሪካ ሀገራት ሁሉ ከጎኗ እንዲቆሙ ነው ያደረገው ከዚህ ውጪ ነዳጇን በብዙ ጥፍ እየሸጠች ከፍተኛ ገቢ እንድታተርፍ ሲያደርጋት በተለይ ከዋነኞቹ ሳውዲና የተባበሩት አረብ ኤምሬትስ ከኔቶ አባሏ ቱርክና የዓለም ግማሽ የማች የሆኑትን ቻይናና ህንድ ጋር ገደብ የሌለው የኢኮኖሚ ስምምነቶችና ግብይቷንም ከዶላር ውጪ ማድረጓ የሩሲያን ሩብል የመግዛትና የምንዛሪ አቅሙን ከ60 በመቶ በላይ አሳድጎታል ከዚህ ባሻገር ህንድ ቻይናና ሰሜን ኮሪያ ኢራንን ጨምሮ አሜሪካ ፍንጫ ስር እስከሚገኙ ከ14 በላይ ሀገራት ጋር ግዙፍ የጦር ልምምድ በማድረግ የከፋ ነገር ቢፈጠር ብቻዋን አለመሆኗንና መልሳ እንዴት መልስ ልትሰጥ እንደምትችል ለወዳጅም ለጠላትም ያሳየችበትን የጦር ልምምድ አድርጋለች ሩሲያ ለዩክሬን ግን ጦርነቱ ያልተጠበቀና ያልተገመተ ጦስ ነው ያመጣባት የሺ ዘመናት ስልጡንና የዘመኑ ከተሞቿ ፈራርሰዋል አይደለም ለራሷ ለመላው አውሮፓ ከኒኩሌር ኃይሏ ይጠቀም የነበረው ኤሌክትሪክ ራሷም ማታው ከግማሽ በላይ የኃይል ተቋሟታ ወደ ሩሲያ ሲካተት አይኗን ከፍታይታለች ይህ ሁሉ ሲሆን ዩክሬንም ትሁን አጋሮቿ የፈየዱትም የፈጠሩትም ነገር የለም ከመቁለጭለጭ ውጪ የሩሲያና ዩክሬን ጦርነት መላው ዓለም ላይ የከፋ የኢኮኖሚ ድቀት ሲያመጣ የቅንጦት ኑሮ የለመዱት አውሮፓውያንንም ከኑሮ ውድነት እስከ ኢኮኖሚ ምስቅልቅሎች ከማኅበራዊ እስከ ፖለቲካዊ የስሌትና ኅብረ ነው ያደበላለቀው እናም የአውሮፓ ሀገራት አሜሪካንን ተከትለው በዩክሬን ምድር ከገቡበት የእጃዙር ጦርነት እንዲወጡ የሀገራቱ ዜጎች ጥያቄ እየበረታ በመምጣቱ ሀገራቱ ከዚህ የእጃዙር ጦርነት ገሸሽ ለማለት እያሰቡ ይመስላል ለዚህም አንዳንድ ሀገራት አውሮፓውያኑ እሴታችን የሚሉትን አገር በደቦ እንዲሁም በሴራ የመውደድና የመጥላት መንገድን ጥለው እንደየራሳቸው ህዝብና ፍላጎት ከአውሮፓ ህብረት ጥር ነፋ ወጥተው መጓዝ መጀመራቸውም ለዚህ ማሳያ ሲሆን የአውሮፓ ህብረት በቅርቡ ጮክ ብሎ ያወገዘውንና የእኛ የአውሮፓውያን እሴትን የናደ ብሎ ያወገዘውንና የአውሮፓ ህብረት ጠላት ያላት አገር ጀርመን ጋር ብዙ ትብብር ለማድረግና ግንኙነቷንም የበለጠ ለማጠናከር ከቻይና ጋር ያደረገችውን ስምነት ለአውሮፓ ህብረት በጋራ መውደድና በጋራ የመጥላት አገዛዝ የማክተሚያው መንገድ ለዚያውም በአውሮፓ ቀዳሚ የኢኮኖሚ ባለቤቷ ጀርመን መጀመሩ ለዚህ ግልጽ መልእክት ያለው ሆኗል እየተባለ ነው የኔቱ አባሏ ጀርመን ከቻይና ጋር ግንኙነቷን የበለጠ ለማጠናከርና የበለጠ ትብብር ለማድረግ ሩጫ ላይ መሆኗ ቻይና የሩሲያ አጋርና ወዳጅ በመሆኗ ዘለንስኪንንም አበሳጭቷቸዋል ወዳጆቼ የምትላቸው የአውሮፓ ሀገራትንም ጀርመን ከቻይና ጋር ትብብሯን ለማጠናከር ሩጫ ላይ መሆኗን እንዲያወግዙና እንዲገስሱላት ብትጠይቅም ይህ ነው የሚባል ጠብ ያለ ነገር አልመጣም ከዚህም በላይ አሁን ለዩክሬን ተስፋ አስቆራጭ የሆነው የአውሮፓ ሀገራት መሪዎቻቸውን በእጃ ዙር በዩክሬን ምድር ከገቡበት ጦርነት እንዲወጡ ውትወታቸው የጨመረ መምጣቱና አንዳንዶቹም ሀገራት ይህንኑ መንገድ ለመከተል እያቆበቆቡ መሆኑ ሲታይ ለዩክሬን ነገሩን ሁሉ እጀን በእጅ አድርጎባታል በዚያ ላይ አውሮፓን አስተባብራ ዩክሬን እዚህ ደረጃ ላይ እስክትደርስ አለኛለችውን መሳሪያ ከሩሲያ ጋር ጉልበት ስትለካካበት የነበረችው አሜሪካ ቀር አሁን የዩክሬን ጋር ሰላም ፍጠሪ ማለት መጀምሯ ለዩክሬን የፈሰሰ ውሃ ይታፈስ አይነት ተስፋ ማስቆረጥ ውስጥ እየከተታት ነው አሁን ዓለም ሁሉ የአሜሪካንና አውሮፓን ሴራ አይኑን ገልጾ እያየ ነው ለዩክሬን ያሁሉ ድጋፍ ከሩሲያ ጋር ጡንቻ ለመለካካት የጀመረችውን ጦርነት ዘለንስኪንን የዘመኑ ጀግና ጭምር እያሉ በሚዲያዎቻቸው ሳይቀር ሲያንቆለጳጵሱ የነበሩት የአሜሪካና አውሮፓ ሚዲያዎች ዩክሬን ፈራርሳ ስታልቅና ሩሲያም አይደለም ለዩክሬን ተባብረው የመጡባትን ሁሉ ድድ ድዳቸውን እያለች እንደምታወላልቃቸው ሲያዩ አሜሪካ ዩክሬንን ከሩሲያ ጋር ተደራደሪ ስትል የእሷም የአውሮፓ ሚዲያዎች ጀግና እያሉ ዘለንስኪንን እንዳላወደሱ ሁሉ ዘገባዎቻቸው ሁሉ አሁን ዘለንስኪን ከሩሲያ ጋር ይመካከሩ ሆኗል አሁን የአያላኑ ሚዲያዎች እያሉ ያሉት ዩክሬን ሰላማዊ መንገድ ይሻላታል ከሩሲያ ጋር ተስማማ ነው በጦርነቱ መጀመሪያ ገደማ እነዚህ ሚዲያዎች ሁሉ ይሉት የነበረውን ይሰማ የነበረው አለሙ ሁሉ አሁን ደግሞ ዩክሬን ሰላም ይሻላታል ሲሉ ቢሰማ ወይ ነጻ ሚዲያ ቴ እያለ ሀያላኑ ሚዲያዎቻቸውን ለፍላጎቶቻቸው ማስፈጸሚያ እንዴት እንደሚጠቀሙበት የሴራቸው ማስፈጸሚያ መሆኑን ሲያይ የብላኝ ለዩክሬን እያለ ይገኛል አለሙ ሁሉ እናም አሁን ነገሮች 11ኛው ሰዓት ላይ የደረሱ ይመስላሉ በዩክሬን ጨዋታውን ሁሉ የተበላ እቁ አይነት ሆኖባታል ዩክሬን አሁን ምንም ያልቀራትን ዘለንስኪንን ከዚህ በኋላስ ወዴት ይሄዳሉ እንዴትስ ይዋጋሉ በዩክሬን ዋና ከተማ ኬቭ ያሉ ነዋሪዎቻቸውን ሳይቀር ከተማውን ለቀው ለመውጣት ዝግጅት እንዲያደርጉ አዘዋል ዩክሬን ከተለያዩ የአጋር አካላት የተላከላት መሳሪያም ክምችቱ እያለቀ ነው እንደ በፊቱም የሚላኩ መሳሪያዎች የሉም ከሀገራቱ እና ጨረሻ አሜሪካና አውሮፓውያኑ ዩክሬንን እንደ ፍጥር ጥርሽ ብለዋት እብስ ይሉ ይሆን ጊዜ የሚመልሰው ነው